ክብራን የኢትዮቤስት አድማጮቻችን ሰላምታችን ከያላችሁበት ይድረሳችሁ ይያልን ለዛሬ ጥቅምት 23 2013 ዓመተ ምህረት ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል ከመጨረሻው እንድትከታተሉን ጋብዘናችኋል ያለም አቀፉ የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኮቪድ-19 ከተያዘ ሰው ጋር መገናኘታቸውን ተከትሎ ራሳቸውን ለብቻ ማግለላቸውን ወይም ኳራንቲን ማድረጋቸው ተገለጸ። ዶክተር ቴድሮስ አድሃኖም በይፋዊ ትዊተር ገጻቸው እንዳስታወቁት በቅርበት ያገኙት ሰው የኮሮና ቫይረስ እንደተገኘበት ስለተረጋገጠ ራሳቸውን ለብቻ አግለለዋል። በአሁኑ ሰዓትም ጤናቸው በጥሩ ሁኔታ ላይ እንደሚገኝና ምንም አይነት የቫይረሱ ምልክት እንደሌለባቸው አስታውቋል። ሆኖም ግን በዓለም ጤና ድርጅት ፕሮቶኮል መሰረት ለቀጣይ ቀናት ራሳቸውን አግልለው እንደሚቆዩ ያስታውቁት ዶክተር ቴድሮስ ስራቸውን ከቤታቸው ሆነው እንደሚሰሩ ታውቋል። አቶ ልደቱ ህክምና እንዲያገኙ ፍርድ ቤት ትዛዝ ሰጠ። አቶ ልደቱ ህክምና እንዲያገኙ ፍርድ ቤት ዛሬ ትዛዝ መስጠቱን ተከትሎ ነገ ህክምና እንደሚያገኙ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ ፕሬዝዳንት አቶ አዳነ ታደሰ ገልጸዋል። መምየት ሰማቸው ስለሆነ ፍርድ ቤቱ ለፖሊስ ህክምና እንዲያገኙ ትዛዝ እንዲሰጥልን የሚል ማመልከቻ ማቅረባቸውን በዚሁ መሰረት ፍርድ ቤቱ ትዛዝ በመስጠቱ ነገ ወደ ሐኪም ቤት ይሄዳሉ ሲሉ አቶ አዳነ ለቢቢሲ ተናግረዋል። አቶ ልደቱ ስላሉበት የጤና ሁኔታ ቢቢሲ ላቀረበላቸው ጥያቄም በእውነት ምንም ሳልደብቅ መናገር የምፈልገው ነገር ከሌላው ጊዜ በተለየ ሁኔታ የህመም ስሜት ይታይባቸዋል። ሰውነታቸውም ትንሽም ቢሆን ቀነስ ብሏል። በርሳቸው ህመም ሰው እንዲጨነቅ ስለማይፈልጉ በጣም ካልባሰባቸው በስተቀር ህመማቸውና ስቃያቸው ለሰው መናገር አይፈልጉም። በዚህ ሳምንት በ3ቱ ቀናት ያየነው ነገር ግልጽ ህመም እየተሰማቸው እንደሆነ በህይወታቸውም ላይ አደጋ እንዳይደርስ እየሰጉ እንደሚገኙ ነው። ከዚያ በፊት ህመም አይሰማኝም አታስቡ አትጨነቁ ነበር የሚሉት ሲሉ ምላሽ ሰጥተዋል። ስለዚህ በተቻለ መጠን ነገ ህክምና የሚሄዱልን ከሆነ ቢያንስ የህክምናውን ውጤት ዶክተሩ እንዲጽፍልን እናደርግና እንደገና መልሰን ህይወታቸው አደጋ ውስጥ እንዳይወድቅ የሚደረገውን ጥረት አጠናክረን መቀጠል ነው ሲሉ አክለው ገልጸዋል። ለህክምና ውጪ በነበሩበት ወቅት ሌላ ህመም እንዳለባቸው ተገልጾላቸው ቀዶ ጥገና አድርገው የስድስት ወር ቀጠሮ ተሰጥቷቸው እንደነበርም አቶ አዳና አስተዋውሰዋል። በተለያዩ ምክንያቶች ከዶክተሩ ጋር ሲጻጻፉ ቆይተው በአመታቸው ሊሄዱ እንደነበር ገልጸው ሆኖም ለህክምና ወደ ውጪ ሊሄዱ ሁለት ቀን ሲቀራቸው በቁጥጥር ስር ውለዋል ብለዋል። ህክምናው በሀገር ውስጥ የሚገኝ አይደለም። የእሳቸው ህመም መሳሪያው ሀገር ውስጥ የለም። የሚታከሙበትን መሳሪያ እኔም ጠይቄዋለሁ። አሁን ዝም ብሎ ለቼካፕ ካልሆነ የሚሄደው የኔን ወይም ህመም ሊመረምር የሚችል መሳሪያ ሀገር ውስጥ የለም ነው ያለው ብለዋል። በጎሊሶ ወረዳ ጭካኔ በተመላበት ሁኔታ ሰዎች ተገደሉ። ትላንት ጥቅምት 22 በኦሮሚያ ክልል ግንቢ ዞን ጎሊሶ ወረዳ ጋዋ ቃናቱ በተባለ ቀበሌ ስካውን ቁጥራቸው ያልታወቀ ሰዎች ጭካኔ በተመላበት ሁኔታ በታጣቂዎች መገደላቸው ተገልጿል። ጥቃት የፈጸሙት ታጣቂዎች በቁጥር ከ50 እስከ 60 የሚደርሱ መሆናቸው ከሞት የተረፉ ሰዎች ተናግረዋል። ላለፉት 3 ወራት ሰፍሮ የቆየው የመከላከያ ሰራዊት ከራፋዱ 6 ሰዓት አካባቢ ለቆ እንደወጣም ነዋሪዎች ገልጸዋል። መከላከያ ከወጣ በኋላ የኦነግ ሸኔ ታጣቂዎች የመከላከያ ካምፕን በመቆጣጠር ከፍተኛ ጥይት ሲተኩሱ መዋላቸውም ነዋሪዎች አስታውቀዋል። በሌላ በኩል በጽሑፍ መልእክታቸውን ያስቀመጡት ነዋሪዎች እንደገለጹት ጥቃቱ በከባድ መሳሪያዎች ጭምር የተፈጸመ ነው። የኦሮሚያ ክልል መንግስት ይህንን ጭካኔ የተመላበት ጥቃት የፈጸመው ኦነግ ሸኔ ብሏል። የገቡበትን ገብተን እርምጃ እንወስዳለን ሲል ዝቷል። በተጨማሪም የጉሊሶ ወረዳ ነዋሪዎች ስለ አብነድ እንደተናገሩት የጅምላ ጥቃቱ የፈጸመብን ኦነግ ሸኔ የተባለ የታጠቀ ቡድን ነው ብለዋል። ጥቃቱ በአንድ አካባቢ በሚኖሩ አማራዎች ላይ ያነጣጠረ መሆኑም ተናግረዋል። የታጠቀው ቡድን ትላንት ቀን 11 ሰዓት ላይ 200 አባወራዎችና ሌሎች ነዋሪዎችን ከሰበሰበ በኋላ ተኩስ በመክፈት የንጹሃንን ህይወት መቅጠፉን ነው ነዋሪዎች የተናገሩት። ከጥቃቱ የተረፉትም ከአካባቢው ሸሽተው እንደሚገኙ አስታውቀዋል።
በዚህ የተነሳ የሟቾች እንዲሁም አካላዊ ጉዳት የደረሰባቸው ቁጥር በትክክል መግለጽ እንደማይችሉ ተናግሯል። ቡድኑ በአካባቢው የሚገኝ የመጀመሪያ ደረጃ ትምህርት ቤትና ከ120 በላይ ቤቶችንም ማቃጠሉን ገልጿል። አሁን ላይ የጸጥታ ኃይል ወደ አካባቢው ተሰማርቶ ሁኔታውን እያረጋጋ ነው። ጠቅላይ ሚኒስትር አብይ አህመድ ማንነትን መሰረት ባደረገው ጥቃት እጅግ ማዘናቸውን ነው የገለጹት። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባወጡት ጽሑፍ የኢትዮጵያ ጠላቶች ወይ እኛን ገዛለን ወይ አገራት ኖርን ብለው መነሳታቸውን ጠቅሰዋል። ለዚህም የጥፋት አቅማቸውን ሁሉ እየተጠቀሙ መሆኑን በማንሳትም የህዝቦችን ቅስም መስበር አንደኛ ኢላማቸው መሆኑን አስታውቀዋል። ለዚህም እየተጠቀሙበት ያለው ስልት ግራቀኝ የማያውቁትን ሰዎች እየሰበሰቡ በማሰልጠንና በማስተጣቅ በየአካባቢው ማንነትን መሰረት ያደረገ አርመኒያዊ ጥቃት ማድረስ መሆኑንም ነው ያስታወቁት። ይህ ተግባር ህዝቡ እንዲደናገጥ እንዲፈራና በስሜት ያልተገባ እርምጃ እንዲወስድ የታለመ መሆኑን አውስተዋል። መንግስት በተለያዩ ቦታዎች ሊፈጠሩ ይችላሉ ያላቸውን ጥፋቶች በቅድሚያ መረጃ ሰብስቦ እርምጃ በመውሰድ ሲያከሽፍ መቆየቱን ያስታወሱት ጠቅላይ ሚኒስትሩ ያለፈው ስርዓት የፈጠራቸው ቀዳዳዎች በጥቂት ጊዜ ውስጥ ደፍኖ መጨረስ እንዳልተቻለ አንስተዋል። የጥፋት ኃይሎች ከውጭ ላኪዎቻቸውና በመንግስት መዋቅር ውስጥ በሚገኙ ባልጠሩ አድርባዮች ትብብር በህዝቦች ላይ አሳዛኝ ጥቃት እያደረሱ መሆኑን ገልጿል። ሁኔታው እንደ መሪም እንደ ዜጋም ልብ የሚሰብር መሆኑን በመጥቀስ ይህ ግን ከመንገድ ወደ ኋላ ከተያዘው ግብ ወደ ሌላ እንደማያደርግ ያነሱት ጠቅላይ ሚኒስትሩ ተስፋ ቆርጠን እንድናቆም ተሸንፈን እንድናፈገፍግ አያደርገንም ብለዋል። ከምንጊዜውም በላይ ኃይላችንን አሰባስበን እንድንነሳ ያደርገናልም ነው ያሉት። መንግስት ሁሉንም አይነት አማራጮችን ተጠቅሞ የችግሩን ሰንኮፍ እንደሚነቅለው በማውሳትም የጸጥታ አካላት ጥቃቱ ወደ ተፈጸመበት አካባቢ ተሰማርተው እርምጃም እየወሰዱ መሆኑን አስረድተዋል። በቀጣይም የህዝቡን ደህንነት ለማስጠበቅ መንግስት የመንግስትነቱን ስራ በቁርጥና በጽናት ይሰራልን ብለዋል ጠቅላይ ሚኒስትሩ። ህዝቡ፣ የፖለቲካ ፓርቲዎች፣ የጸጥታ አካላት፣ ምሁራንና ሌሎችም መንግስት ችግሩ ከምንጩ ለማድረግ የሚወስደውን እርምጃ በመደገፍ የሚጠበቅባቸውን እንዲያደርጉም ጥሪ አቅርበዋል። አክቲቪስት ታማኝ በየነ ትላንት በኦሮሚያ ክልል ማንነትን መሰረት ባደረገ ጥቃት ተመርኩዞ ጠንከር ያለ መልእክትን አስተላልፏል። ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ላቶ ሽመልስ አብዲሳ እንዲሁም ለመላው የኢትዮጵያ ህዝብ ብሎ ያስተላለፈውን መልእክት እናቀርብላችኋለን። የተከበሩ ጠቅላይ ሚኒስትር አብይ አህመድ፣ ወደ ብልጽግና የሚደረገው ጉዞ በአማራ ደም በመረማመድ ነው እንደሚሳካው። በእውነት በአማራው ላይ የሚደርሰው በማንነት ላይ ያነጣጠረ ጥቃት አስበውት ከሆነ እንደ መንግስት ቆፍጠን ያለ እርምጃ ወስደው ያሳዩን እንጂ ለግሶማ ማንም ይደርሳል። ለመሆኑ ዛሬ ያወጡት መግለጫ በአማርኛ ብቻ ለምን ሆነ? ሁልጊዜ መልእክቶን የሚያስተላልፉት በሶስት ቋንቋ ነበር። ድርጊቱ የተፈጸመው ወለጋ፣ ድርጊቱን የፈጸመው ደግሞ ኦነግ ሆኖ ያለ መልእክቶ ግን በአማርኛ ብቻ ለምን አደረጉት? አፋን ኦሮሞንና እንግሊዘኛውን ለምን ዘለሉት? ላቶ ሽመልስ አብዲሳ፣ በአርሲ፣ ባሌ፣ ሐረር፣ ሻሸመኔ፣ መተከል፣ ቤኒሻንጉል አሁን ደግሞ ወለጋ አማራዎች ተመርጠው ተጨፍጭፈዋል። የክልሉ ፕሬዝዳንት እርሶ ስለሆኑ ብቻ ሳይሆን ከዚህ በፊት እንሰብራቸዋለን ባሉት መሰረት የሚቀጥለው የጭፍጨፋ ቦታ የት እንደሆነ ያውቃሉና የጊዜ ጉዳይ ካልሆነ በስተቀር በሕግ እንደሚጠየቁ አይጠራጠሩ። ይድረስ ለመላው ኢትዮጵያውያን። ይህ በአማራ ህዝብ ላይ ያነጣጠረ ዘመቻ 40 ዓመት በላይ ሲሰበክበት የኖረ በ1983 በህግ ጸድቆ ዛሬ ደግሞ በመንግስት መዋቅር ጅምር ድጋፍ እየተደረገለት የሚካሄድ ዘመቻ ነው። ኢትዮጵያውያን፣ ሀገራችን እንደ ሀገር እንድትቀጥል ከፈለግን ይህን በአንድ ማህበረሰብ ላይ ያነጣጠረ የጅምላ ጭፍጨፋን የሚያበረታታ ህገ መንግስት ለመቀየር የአጭርና የረጅም ጊዜ እቅድ አውጥተን መንቀሳቀስ ይኖርብናል። በውጭ ሀገር የምንኖር ኢትዮጵያውያን ጊዜ ሳንወስድ ማስረጃዎችን በማሰባሰብ በዚህ ኩይ ተግባር እጃቸውን ያለበትን የመንግስት ባለስልጣናት በዓለም አቀፍ ፍርድ ቤት የሚከሰሱበትን መንገድ ማመቻቸት ይኖርብናል። ለቅሶውን ቀንሰን ስራ
ፕሬዝዳንት ዶናልድ ትራምፕ እና ተቀናቃኛቸው ጆ ባይደን ሁለት የመጨረሻ ቅስቀሳቸውን ለማካሄድ ወደ ተለያዩ የአሜሪካ ክፍሎች ተጉዘው ነበር። ፕሬዝዳንት ትራምፕ በአገሪቱ የሚገኙ አምስት ጦርነት የተካሄደባቸውን ቦታዎች የጎበኙ ሲሆን ጆ ባይደን ደግሞ ፔንሲልቬኒያ ውስጥ የምረጡኝ ቅስቀሳቸውን በማካሄድ ንግግር አድርገዋል። የዴሞክራቲ ፓርቲ እጩ ከማክሰኞ በፊት እየወጡ ባሉ መረጃዎች መሰረት በአጠቃላይ ከትራምፕ በተሻለ ድምጽ ያገኙ እንደሆነ እየተገለጸ ነው። ነገር ግን ወሳኝ በሚባሉ ግዛቶች ያላቸው ብልጫ እንብዛም ስላልሆነ የምርጫው ውጤት ሊቀየር ይችላል ተብሏል። ከ90 ሚሊዮን በላይ ሰዎች በፖስታ ከወዲው ድምጻቸውን የሰጡ ሲሆን በሀገሪቱ ታሪክ በፖስታ ይህን ያህል ቁጥር ያለው ዜጋ ሲመርጥ ይህ ከፍተኛው ነው። ምናልባት መላው ዓለምን እያስጨነቀ የሚገኘው የኮሮና ቫይረስ ወረርሽኝን ስጋት ለዚህ ምክንያት እንደሆነም ተገምቷል። አሜሪካ እስካሁን ከየትኛውም የዓለም ሀገር የሚበልጥ በቫይረሱ የተያዙ ሰዎችን አስመዝግባለች። ባሳለፍነው ቅዳሜ ብቻ 99,000 አዲስ ሰዎች በቫይረሱ መያዛቸው ተገልጧል። የአሜሪካ ከፍተኛ የተላላፊ በሽታዎች ባለሙያ የሆኑት ዶክተር አንቶኒ ፋውቺ የዶናልድ ትራምፕ አስተዳደር የኮሮና ቫይረስ ስርጭትን በመቆጣጠር ረገድ የወሰደውን እርምጃ የተቹ ሲሆን ዋይት ሀውስ ደግሞ ንግግራቸውን ፖለቲካዊ ዓላማ ያለው ነው ሲል ከሷል። ዶናልድ ትራምፕ በምረጡኝ ዘመቻቸው የመጨረሻዎቹን አምስት ግዛቶችን አዳርሰዋል። ሪፐብሊካኑ ፕሬዝዳንት እሁድ በእጅጉ የተጨናነቀ ጉዟቸውን አድርገውት ነበር። በመጀመሪያ ቦሎዋ ሰልፈኞችን ያገኙ ሲሆን ሚችጋንና ሰሜን ካሮላይናም ሄደዋል። በመቀጠል ጆርጂያና ፍሎሪዳ ግዛቶችንም አዳርሰዋል። እነዚህ ሁለት ግዛቶች በፕሬዝዳንታዊ ምርጫ ከፍተኛ ፉክክር የሚካሄድባቸው ናቸው። ፕሬዝዳንቱ በሚችጋን ለሚገኙ ደጋፊዎቻቸው ንግግር ሲያደርጉ በኔ አመራር የአሜሪካ ምጣኔ ሀብት እስከዛሬ ታይቶ በማይታወቅ ፍጥነት እያደገ ነው ሲሉ ተደምጠዋል። ከኮሮና ቫይረስ ጋር በተያያዘ ደግሞ አሜሪካውያን ከአደገኛ የባይደን የእንቅስቃሴ ገደብና ደህንነቱን ከተጠበቀ ክትባት መካከል መምረጥ እንዳለባቸው ማሳስበዋል። የኮሮና ቫይረስ ወረርሽኝ ጉዳይ በፕሬዝዳንት ዶናልድ ትራምፕና ጆ ባይደን መካከል ዋነኛ ከሚባሉት የመከራከሪያ ነጥቦች አንዱ ሆኖ ቆይቷል። ጆ ባይደን ምርጫውን ካሸነፉ እንቅስቃሴ ላይ ገደብ ሊጥሉ እንደሚችሉ በተደጋጋሚ ጠቁመዋል። ዶናልድ ትራምፕ ደግሞ እንቅስቃሴ ላይ ገደብ መጣል የአሜሪካን የምጣኔ ሀብት ቀውስ ውስጥ ይከተዋል ሲሉ ተደምጠዋል። ዴሞክራቱ ባይደን በፊላደልፊያ በነበራቸው ቅስቀሳ ወቅት ለጥቁር አሜሪካውያኑ ንግግር አድርገዋል። በአሜሪካ ያለውን መዋቅራዊ ዘረኝነት እንደሚዋጉ የገለጹ ሲሆን ዶናልድ ትራምፕን ደግሞ ከቫይረሱ ስርጭት ጋር በተያያዘ ወረፋ አድርገዋቸዋል። ፕሬዝዳንት ትራምፕ ለኮሮና ቫይረስ ወረርሽኝ የሰጡት ምላሽ በብዙዎች ዘንድ እንዲተቹ አድርጓቸዋል። ትራምፕ መጋቢት ላይ በወረርሽኙ ምክንያት ብሔራዊ የአስቸኳይ ጊዜ አዋጅ ሲደነግጉ ተቀባይነታቸው ጨምሮ ነበር። 55% አሜሪካውያን በወቅቱ ድምጻቸውን ለእሳቸው ሊሰጡ እንደሚችሉ አንድ ድምጽ ሰብሳቢ ድርጅት አሳውቆ ነበር። ነገር ግን በቅርቡ የተሰበሰበ አንድ ድምጽ እንደሚጠቁመው የሪፐብሊካን ፓርቲ ደጋፊዎች ጭምር ትራምፕን ፊት ነስተዋቸዋል። ለዚህም ነው ከቅርብ ጊዜ ወዲህ ጭንብል መልበስን ጨምሮ በወረርሽኙ ላይ ያላቸውን አቋም እያለሳለሱ ያሉት ይላሉ ባለሙያዎች። ክብራን የኢትዮጵያ አድማጮቻችን ለሰዓቱ ያዝንላችሁ ዘገባዎች እስካሁኑ ነበር። ጊዜያችሁን ሰጣችሁ ስላዳመጣችሁን በእጅጉና መሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ ሰብስክራይብ ማድረግና ደውሏን እንድትጫኑ ለማስተዋወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን ለህዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ህዝቦቿን ይጠብቅ።